ለአንድ ከተማ ሰላም መስፈን የጸጥታ አካላት ሚና ከፍ ያለ ነው የዋሳ ከተማ አስተዳደር ሰላምና ጸጥታ መምሪያ ና ፖሊስ መምሪያ የ2016 የሩብ ዓመት የስራ ና ወቅታዊ የጸጥታ ጉዳዮች ላይ ከስምንቱም ክፍለ ከተማ የጸጥታ መዋቅርና ማናጅመንት ጋር በጋራ መክረዋል በሩብ ዓመቱ የተሰሩ አመርቂ ስራዎች የታዩ ክፍተቶች በቀጣይም መስተካከልና መታረም ያለባቸው ጉዳዮች የተነሱ ሲሆን የተሰሩ ስራዎችን የዋሳ ከተማ ፖሊስ መምሪያ ኃላፊ ምክትል ኢንስፔክተር መልካም ዋየል አንስተዋል ማስፋት የተባሉ ቦታዎች ላይ የጽታው ስራ በጣም እየተሻሻ ላ የመጣበት ሁኔታ መኖሩ ይህ ሲባል ግን አሁንም ቢሆን አልፎ አልፎ የሌሊት ላይ ስርቆቶች መኖራቸው እንደ ክፍተት አይተናል ማህበረሰቡ የቀንና የማታ የፓትሮል ቅኝት ስራ የተቆራረጠ መሆኑ በተለይ ቋሚ ያለ መሆንና በዚህ ልክ የጽታ ሀይሉ መስራት ያለባቸው ነገሮች አሁን ጉድለት ያለው መሆኑን በዚህ ያጠናል ማይከላት ግንባታ ላይ ተደራሽ ከማድረግ አንጻር የተሰሩ ጅምሮች እንዳሉ ሆነው በሩብ አመቱ ይሰሩ የተባሉ ያላለቁበት ሁኔታ በሩብ አመት አፈጻጸሙ ላይ እንደ ክፍተት ተቋማት ካሜራ እንዲያስገቡ ያልናቸው ነገሮች ሙሉ ለሙሉ ያላለቁ መሆናቸውን ባለፈው አመት ጋር ስነጻጸር ግን ወንጀል የቀነሰበት መሆኑ እጅግ የተሻሻሉ መሆናቸውን ወንጀል መከላከሉ ተግባር ስጋት ቀጠና ለይቶ ከመስራት አንጻር የማህበረሰብ ተሳትፎ ሲታይ እጅግ በጣም የተሻለ ና ከአምናው ለውጥ ያለው መሆኑን በዚህ ማየት ይችላል ሰላም ለማረጋገጥ የተሰሩ ስራዎች እንዳሉ ያነሱት የዋሳ ከተማ ሰላምና ጸጥታ መምሪያ ኃላፊ አቶ ወንድሙ ቶርባ ወንጀል የተስፋፋባቸው አካባቢዎች ላይ በተሰራ ስራ የተወሰዱ እርምጃዎችን አስረድተዋል ከተማችን ሲያማርሩ ነበሩ በስርቆት በኔጥቀያ በሞተር በታገዘ መልኩ ሲከናወነ ነበሩ ወንጀሎችን ለመቀነስ ይህንን መረጃ ከሰራም በኋላ በየካዩ ከህብረሰቡ ጋር ውይይት ነው ያደረግ ነው ህብረሰቡ እነዚህን አካላት አሳልፈ እንዲሰጥ የማድረግ ስራ የሰራ ነው በዛው ልክ ወደ መቶ ሀያ የሚሆኑ በዚህ ከተማ ላይ በስርቆት በኔጥቀ ህዝብን ያማረሩ አካላትን የመለየት ስራ ሰራን ከዛ በኋላ ህዝቡም ከዚህ በፊት የተፈጸሙ ወንጀሎችን በነዚህ አካላት የተፈጸሙ ወንጀሎችንም የመለየት ስራ ሰራለን ከዛ በኋላ እነዚህን ሰዎች የሚመለሱትን በምክር ለማረም ሞከርን ከዛ በላይ ደግሞ በተደጋጋሚ ክር ተሰጥቷቸው የማይመለሱትን ህብረሰቡና ባሳተፈ መልኩ ወደ ፍርድ የማቅረብ ና እጅ ከፍንጅ የያዝናቸውን ደግሞ ውሳኔ እንዲያገኙ አድርገናል በዚህ አርባ አምስት ቀናት ውስጥ ወደ ሀምሳ ሁለት የሚሆኑ አደገኛ የሆኑ ሌቦችን በተደራጀ መልኩ የሚሰሩትን የሚሰርቁትን ውሳኔ እንዲያገኙ ያደረግንበት አግባ ነው ያለው ና ይህ ስራ ይቀጥላል የመሀል ከተማ ክፍለ ከተማ ሰላምና ጸጥታ ጽፈት ቤት ኃላፊ አቶ ደስታ ኢተሳ እና የታቦር ክፍለ ከተማ ሰላምና ጸጥታ ጽፈት ቤት ኃላፊ አቶ ብርሃኑ ዳንኤል በሩብ አመቱ አመርቂ ስራዎች መሰራታቸውን ያነሱ ሲሆን ተግዳሮቶች እንደገጠሟቸውም ያነሳሉ ከዚህ በፊት የነበረው አልፋፎ የሚከሰቱ ስርቆታ አለ ንጥቃ አለ ሰው በስካት የሚንቀሳቀስበት ሁኔታዎች ነበሩ አሁን ያ ሁሉ ቀርፏል አንድ ሲወስ ሲሰረቅ ሲዘራ ሰው ያየዝም የማለት ነገር ያለመተባበር ነገሮችም እና የፖሊስ የመረጃ ስልክ ወስዶ ለመደወል ሰዎች ፈቃደኛ አይደሉም ልናናገር ስንፈልግ ሰፈር ሄደን ልናወየ ስንፈልግም ወጥቶ ለመወያየት ለጸጥታ ከሌላ ቦታ ያወራል እንጂ እዛ ሰፈር ሄደን ቤት ደን እንወያይበል ፈቃደኛ አይሆኑም ፖሊሶቻችን ጠንክሮ ያለመስራት ያለ ያለመስራት ችግሮች አሉ እነዚህ እነዚህ ችግሮችን ለመፍታት ከህዝቡ ጋር በቅርበት በሀገር ሽማግሌዎች ጋር ከቤተክርስቲያን ኃላፊዎች ከድር ኃላፊዎች ጋር ሰፊ ውይይት እያደረግን ስለሆነ በቅርቡ የተሻለ ለውጥ ይመጣል ብለን ጠብቃለን